ጤና ዩቲዩብ ዛሬ ይዞላችሁ የሚቀርበው የስኳር በሽታ ምንድነው? የስኳር በሽታ ምን ችግር ያመጣል? በስኳር በሽታስ እነማን ናቸው የሚጠቁት? ስንት አይነት የስኳር በሽታ አለ የሚለውን ጠቅላላ የምንነጋገርበት ይሆናል ማለት ነው። ስለዚህ የስኳር በሽታ በምንመጣበት ጊዜ ሁለት አይነት አለ። ሁለት አይነት እንግዲህ የመጀመሪያው ሁለት አይነት ነው ካልን ሁለት አይነት ስኳር በሽታ አለ ካልን አንደኛው እንግዲህ አንደኛ አይነት ልንለው እንችላለን በአማርኛው ሁለተኛው አይነት የስኳር በሽታ ልንለው እንችላለን ማለት ነው። ስለዚህ አሁን ይሄ በእንግሊዘኛው ታይፕ 1 ዲኤም ትለዋለሽ ታይፕ 2 ዲኤም ብለን አብሬት እናደርገዋለን። ስለዚህ ትርጉሙ ከመቶ በላይ ሞር ዛን 100 ታይፕስ ኦፍ ዲዚዝ ነው ይሄን ነገር ሊያመጣው የሚል ግምታዊ አንሰር አለ። ስለዚህ አንደኛው የስኳር አይነት ከሁለተኛው አይነት የስኳር የሚለይባቸውን ነገሮች ብንነጋገር ታይፕ 1 ዲኤም ይሄ ደግሞ ታይፕ 2 ዲኤም ብንል ዲኤም አንደኛ እድሜ ይለያያሉ። እድሜ በምንመለከትበት ጊዜ እድሜ ልዩነት አለ። ይሄ ለሳን 30 አካባቢ እንደ ጠቅላላ ህዝብ ስንመለከተው ይሄ ደግሞ ግሬተር ዛን 30 አካባቢ በብዛት ማለታችን ነው። ከዛ በላይ አይኖርም ማለት አይደለም ይር ይሆናል ማለት ነው። ከዛ ቀጥለን በምልክቶቹ በምናይበት ጊዜ ይሄኛው ሽንት የሽንት መብዛት አለ። ራብ አለ። ሌላኛው ደግሞ ውሃ መጠማት አለ ማለት ነው። መጠማት አለ ማለት ነው። እሺ ሌላኛው መጠማት ይሄ ደግሞ ብዙ ምልክት የለሽ ማቲክ ልንለው እንችላለን። ሲምፕተም ብዙ የሌለው ነው። እዚህ ጋር የምንመጣበት ጊዜ ሌላኛ ልዩነታቸው እዚህ ጋር ሰውነታቸው ይከሳል መክሳት አለ። እዚህ ግን መወፈር ነው። አንለስ ኮምፕሊኬት ካላደረገ በስተቀር ወፍራሞች ናቸው ትልልቆች ናቸው። አሁን መሰረታዊ ልዩነታቸው ይሄ ነው። ከዛ ግን ደግሞ በሚያመጡ ኮምፕሊኬሽን ደግሞ ይለያሉ። ለምሳሌ እንግዲህ ወደ አዳልት ስንሄድ ነው ዛሬ ትኩረታችን የህፃን ላይ ስለሆነ ለምሳሌ ዲያቤቲክ ኬቶ አሲዶሲስ የተባለው በብዛት የሚገኘው በታይፕ 1 ነው። 2 ደግሞ ሃይፐርግላይሴሚክ ዲሃይድሬሽን የሚያመጣ አይነት የበሽታ አይነት አለው ማለት ነው። ስለዚህ እንግዲህ እንዳየነው ዋና ልዩነታቸው ይህ ነው። እንግዲህ በህፃናት ላይ ትኩረት አድርገን ስንነጋገር እሱ ራሱን የቻለ ዴፊኒሽን ወይም ደግሞ ራሱን የቻለ ኤክስፕላኔሽን አለው። ከዚህ ባለፈ ምክንያታቸውን ኮዝ በምንመለከት ጊዜ አሁንም የኮዝ ልዩነት ወይም ዲፈረንስ አላቸው ማለት ነው። ስለዚህ የኮዝ ዲፈረንስ ወይም ልዩነት አላቸው ስንል ምን ማለታችን ነው? ለምሳሌ ታይፕ 1 የሚመጣው ኢንቫይሮመንታል ኢፌክትስ ዋት አር ዘ ኢንቫይሮመንታል ኢፌክትስ በምንልበት ጊዜ ለምሳሌ ቫይረስ ሊሆን ይችላል ካው ሚልክ ሊሆን ይችላል። ኤኒ ፓንክሪያቲክ እንግዲህ ኢንሱሊን በዋነኝነት ፊዚዮሎጂካሊ የሚመነጨው ከፓንክሪያስ ነው። ፓንክሪያስ ነው ከቤታ ሴሎች ዲስትራክት ከሆኑ አውቶ ኢሚዩን ዲስትራክሽን ሊኖረው ይችላል። ላይክ አዘርስ አውቶ ኢሚዩን ፕሮብለምስ ኦልሶ አይደንቲፋይድ መሆን አለበት። አዘርስ አውቶ ኢሚዩን ዲፈረንስ ማለት ነው። አዘርስ ደግሞ የምንመለከትበት ጊዜ ምን ልዩነት ሊኖራቸው ይችላል ማለት ነው። የሁለቱን ልዩነት በምታይበት ጊዜ ኢንቫይሮመንታል ላይክ ሩቤላ ቫይረስ ካን ኮዝ
ይሄ ነገር ሊኖር ይችላል ማለት ነው። ሌላ እንግዲህ የሚያሳዩትን ምልክት ከተነጋገርን ቀጥሎ ያለው ምንድነው? እንዴት እንመረምራቸው እንችላለን? ሃው ቱ ዲያግኖስ ዲያቤተስ ቦዝ ታይፕ 1 ኤንድ ታይፕ 2 የሚለውን እናያለን ማለት ነው። እዚህ ጋር እንግዲህ ዲያግኖሲስ በምናይበት ጊዜ ዲያግኖሲስ በምታይበት ጊዜ አንደኛ ያው ሂስትሪ ኤንድ ፊዚካል ኤግዛሚኔሽንስ የሚባል አለ በእንትን። ሁለተኛ ብለድ ግልኮስ አለ። ብለድ ግልኮስ እንግዲህ ፋስቲንግ ብለድ ግልኮስ ሊሆን ይችላል፣ ወይም ደግሞ ራንደም ብለድ ሹገር ሊሆን ይችላል ማለት ነው። ስለዚህ the cut point are different for both ለሁለቱም ይለያያል። ለምሳሌ ኤፍ ቢኤስ በምንመለበት ፋስቲንግ አትሊስት 8 አወር ፋስት ማድረግ አለብን ማለት ፋስት። ስለዚህ ግሬተር ዛን ኦር ኢኳልስ ቱ 126 አወር ሶሪ ሚሊግራም ፐር ዴሲሊተር በላይ ከሆነ ይሄ ከሆነ የስ ኖርማሊ ኢምፓየርድ የሚባልም አለ። ኢምፓየርድ ምንድን ነው? if it is greater than or equals to 100 to 125 this is impaired, it is not normal. it impaired ማለት ተበላሽቷል ማለት ነው። የሚቀጥለው ዲያቤቴስ ሊገጥሙ ይችላል ማለት ነው። ስለዚህ ክትትል ያስፈልጋቸዋል። አርቤስ ወይም ራንደም ነን ፋስቲንግ በምናይበት ጊዜ ግን ግሬተር ዛን 200 ሚሊግራም ፐር ዴሲሊትር ይሆናል ማለት ነው። ግሬተር ዛን ኦር ኢኳልስ ቱ ኦጂቲቲ ወይ ደግሞ ኦራል ግሉኮስ ቶለራንስ ቴስት የምንለው ጊቭ አፍተር ደ ግሉኮስ ጊቨን ቱ ዘ ፔሸንት አፍተር 2 hour ቼክ ኤንድ ግሬተር ዛን 200 ሚሊግራም ፐር ዴሲሊትር ሶልሶ ሳጀስቲቭ። ግን እዚህ ጋር አርቤስ ላይ ወይም ደግሞ ራንደም ላይ የምናየው አንድ ነገር ቢኖር ምንድነው? ሲምፕተም ሹድ ቢ ዜር። ሲምፕተም ምልክቶች ፕላስ 2 ታይምስ እንሰራዋለን ማለት ነው። ፕላስ 2 ታይምስ ይሰራል ማለት ነው። 2 ታይምስ ሰርተህ ሲምፕተም ካለው ዩካን ዳያግኖስ ታደርጋለህ። ሌላው በተጨማሪ የምንሰራቸው ዩሪን አናላይሲስ እንሰራለን፣ ሲቢሲ እንሰራለን። ሲቢሲ ለምንድን ነው የሚጠቅመው? ኢንፌክሽን አሁን ዋና አንደኛው ፕሪሲፕታንት ወይ ደግሞ የሚያነሳሳው ነገር ምንድን ነው ብለን የምንመጣበት ኢንፌክሽን ወይም ደግሞ ፕሪሲፕታንት ነው። እዚህ ጋር የምናየው ምን ልታይ ይችላል? ግሉኮስ አለን። ግሉኮስ እንደ ኬቶን እንግዲህ ኬቶን ዋን ዲኬ የምንለው አንዱ ኮምፕሊኬሽን ላይ በምንመጣበት ጊዜ እናያለን። ዲኬ ወይም ኮምፕሊኬሽን ላይ በምትመጣበት ጊዜ ዩ ኖቲስ ኦር ፎከስ ኦን ዘ ኬቶን ኤንድ ብለድ ግሉኮስ ኦልሶ ኢዝ ኢምፖርታንት። ስለዚህ እነዚህን ነገሮች አትኩረን ማየት አለብን ማለት ነው። ስለዚህ አሁን ዲያግኖሲሱ ሴትል ካደረግን አፍተር ዊ ዲያግኖስ ዋት ዊ ኤምፋሳይዝ ኢዝ አናዘር ኢሹ አለን ማለት ነው። አናዘር ኢሹ ዛት ኢዝ ዋት ትሪትመንት እንግዲህ ምንድን ነው? we start from that. If the patient is diabetes, they will have vomiting. For example, complication የሚለውን ወይም ዲኬን ማየት ሊኖርብን። ዲኬ ምንድን ነው እንትልበት ጊዜ that is due to the metabolism error of diabetes mellitus. The patient encountered different things. Ketoacidosis, the acidosis will there, and there is abdominal pain, there is vomiting. Then vomiting result in dehydrations and electrolyte disturbance due to acidosis, and the total potassium level is decreased, and the potassium may be in the blood increase ሊያደርግ ይችላል። and it's also matter on the renal function test ማለት ነው። የሬናል ፋንክሽን ቴስት ላይ also ማተር ያደርጋል ማለት ነው። ሉክ እንግዲህ እነዚህ ሁላ
ሁሉ ችግሮች ናቸው። ሶ ወደ ትሪትመንት በምትመጣበት ጊዜ there is a principle of treatment which is አንደኛ ምን ልታደርግ እንችላለን? fluid management, that is 85 ml per kg plus maintenance fluid minus bolus over 23 hours. What does mean this? Because bolus is given over 1 hour, we can use not 24 hours. We can use that 23 hours. So you can give and keep NPU if the patient has vomiting, something. Then the other treatment, that insulin treatment. Insulin, how to manage insulin, that 0.8 international unit per kg divided to 4. That means divided to 4, that is QID ሰጣለ ማለት ነው። Then you follow the patient, that's another follow up. Then the third issue, that electrolyte. Then how to manage the electrolyte problems. So electrolyte እንዴት እናክማለን? expected electrolyte abnormality, that potassium should be correct, timely correct መሆን አለበት። How? If it's low, give potassium. It has own levels. For example, normal potassium level የሚለው ከ3.5 እስከ 5.5 ፖታሽየም ሲኖር፣ that is if 3.1 to 3.5 is mild hypokalemia, and from 2.5 to 3 milligram per deciliter, no international unit, that is moderate. Less than 2.5 it is severe. So how to manage severe is different. ስለዚህ severe ከሆነ how to manage, it is IV, both are IV. 1 to 2 milli equivalent per kg should be given. This is milli equivalent, the unit is milli equivalent per kg. This one is the PO. If it is normal, no need to supplementation. Another problems, yes, another, the issue of the electrolyte, by the way, before the insulin treatment. Why? Because that insulin effect on, this is a cell. So if it is considered that glucose is here, no, potassium here, cell, there is potassium is much, the insulin cause to shift extracellular potassium to intracellular. So what will happen? The serum potassium level is become decrease. That's why we consider and treat. So hypokalemia is fatal complication. It's a fatal complication. That's why we consider. That's why we worried about that. ስለዚህ we are worried and we are treating this patient ማለት ነው። እንግዲህ others what we like to manage is the insulin, how to use, when to inject, how to proceed, what is the follow up የሚለውን ጠቅላላው ታያለ ማለት ነው። እንግዲህ ዛትስ እንግዲህ ፎሎ አፕ የሚለው በሌላ ቪዲዮ ብንገናኝ የተሻለ ነው። ምክንያቱም it's different entity and it's vast portion, so
we can consider in another way. Now we finish. Have a nice time. Goodbye.